Adres o da. ሰላም የአማራ ልጆች ቤትም አቅጣጫ የምትገኙ ያው ዋናሳጅን አበበ ይትባረክ ነኝ። ዛሬ እንደ ትናንት ነው ይህንን አማራዊ ጥላት ወይም ደግሞ ይህንን አማራዊ ነቅርሳ የሆነ ጥላታችንን ዛሬ አንድ ላይ ሆነን ሳንለያይ እንደ አንድ አማራ ከጫፍ እስከ ጫፍ ድረስ መቆም መቻል አለብን። በወሬ የሚመጣ ለውጥ የለም፣ በጫጫታ የሚመጣ ለውጥ የለም። አማራ የሆነ ሁሉ እንደ አማራ ይህንን የተቃጣብንን ዳግማዊ ጥላቻ ይህንን አማራዊ ሴራ በክንዳችን ነው ማስቆም መቻል ያለብን። ስለዚህ ዛሬ ትናንትናም እንደምላችሁ በአማራነት አምድ ውስጥ በአማራነት ምሰሶ ውስጥ በአማራነት የአሸናፊ ጥንካሬ ውስጥ እውነን ነው አማራን ማሻገር የምንችለው። አዎ ማንም አማራ ለራሱ አይደለም ለሌላም መትረፍ ይችላል። ልዩ ኃይላችን ዛሬም ትናንትናም ራሱን እየሰዋ የተለየ ጥቅም አግኝቶ አይደለም፣ በቂ ጥቅም የለውም። ወይንም ደግሞ ራሱን እንደ ወታደር የሚያኖርበት ትርፍ ነገር የለውም። ለማንነት የሚከፈል ነው፣ ለአማራነት የሚከፈል ነው። ለማንነት ለአማራነት የሚከፈል እውነት በመካከላቸው ተገኝተን በመካከል ላይ ቁመን ደምና ስጋ ባንገብር ነፍሳችንን ባንሰጥ የምንችለውን እናድርግ። የአማራ ልዩ ኃይልን ለማጠናከር የምንሰስተው ሀብት የምንሰስተው ገንዘብ መኖር የለበትም። የአማራ ልዩ ኃይል ባለበት ሁሉ አካባቢ ተደራጅታችሁ በመሄድ አስፈላጊውን ትብብር እንድታደርጉ ዛሬም እንደ ትናንት ነው ጥሬን አስተላልፋለሁ። አማራ ነኝ የሚል ግዳጁ ላይ ባይገኝ፣ አማራ ነኝ የሚል ፊት ባይሰለፍ፣ ዛሬም እንደ ትናንት ነው እንጮሃለን። ተደራጅታችሁ አማራ ባለበት በየትኛውም አካባቢ የምትችሉትን ሁሉ አድርጉ። ገንዘብ ያለው ገንዘብ ይለግስ፣ እውቀት ያለው እውቀት ይለግስ። ሁለት ምርጫ አለን እንደ አማራ። በአማራነታችን በሰራናት ባከበርናት ደምና አጥንት በገበርናባት ኢትዮጵያ ውስጥ እንደ ሕዝብ ተከባብረን መኖር፣ አሊያም ደግሞ ቆዝመን ተሸናፊዎች ሆነን አንገታችንን ደፍተን መኖር፣ ያም ደግሞ ሲተውን ነው። ስለዚህ አማራነታችንን ለማስከበር አማራነታችንን እውን ለማድረግ የአማራ ልዩ ኃይልን ብንችል በመቀላቀል አብሮ በመሰለፍ አብሮ በመዋደቅ ባንችል ግን ሰርተን የምናተርፈውን ቀላሉን ነገር ሰርተን የምናገኘውን ቀላሉን ነገር ገንዘብ ለመስጠት እጃችን አይነስ፣ እጃችን አይጠር። ለአማራነት የሚከፍሉ ወንድሞቻችንን በየአቅጣጫው በአራቱም አቅጣጫ አማራ የሆነ ሁሉ በየትኛውም ዓለም የሚኖር የአማራ ዲያስፖራ ቃላችንን በተግባር እናሳይ። ለአማራነት የማይከፈል ዋጋ አይኑረን። የጥላትን የሐሰት ፕሮፓጋንዳ አትስሙ። አሸናፊነታችን ከስማችን ነው። አሸናፊነታችን ከአማራነታችን ነው። ለአማራ የማይከፈል ምንም የሚሰሰት ነገር አይኑር። ዛሬም እንደ ትናንት ነው ይህን እላችኋለሁ። ዋና ሳጅን አበበ ነኝ። አመሰግናለሁ።